አዲሱ የምርጫ አዋጅ በአብዛኞቹ የፖለቲካ ፓርቲዎች ተቃውሞ ገጥሞታል። አብዛኞቹ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በቅርቡ የጸደቀው የምርጫና የፖለቲካ ፓርቲዎች አዋጅ ህልውናችንን አሳጥቶናል ሲሉ ተቃውመዋል። የፖለቲካ ፓርቲዎች ከወራት በፊት ለመወያየት በቅደም ተከተል ባስቀመጡት የመወያያ አጀንዳ እንዲወያዩ ብሔራዊ ምርጫ ቦርድ ጥሪ አቅርቦላቸው ነበር። የምርጫ ቦርድ ከውጪ በመጡ ሀገር ውስጥ ባሉና በመመዝገብ ሂደት ላይ ባሉ የፖለቲካ ፓርቲዎች ጉዳይ ላይ ለመወያየት ነበር ያቀደው። ቢሆንም ግን ውይይቱ ባለመስማማት ተጀምሮ ባለመስማማት ተጠናቋል። ሰው ተቀብያለሁ። ይቀጥል የምትሉ ሰዎች ካላችሁ አንድ ሁለት ሰዎች እንስማና ከዛ ምናስበውን እናስብ። ውይይቱ ይቀጥል አይቀጥል በሚል አዳራሹ የተናጋበት ምክንያት ፓርቲዎቹ ህልውናችንን የሚያከስም የምርጫ ህግ ሲጸድቅ ምርጫ ቦርድ ዝም ብሏል። ዛሬ ምርጫ ቦርድ ይዞት የመጣው አጀንዳ ላይ መወያየት አንፈልግም፣ ይልቁንስ ስለ አዲሱ የምርጫ አዋጅ አወያዩን በሚል ጥያቄ ነበር። ህልውና ሳይኖረን እንዴት እዚህ ልንወያይ እንችላለን የሚል አስተሳሰብ ያነሳል። የተፎካካሪ ፓርቲዎች ምክር ቤት አለ። ያ ህጋዊ ሰውነት የሰጠነው አካል አይደለም? በዚህ መሰረት ያሉብን ቅሬታዎች በሙሉ በዛ አማካኝነት እንዲቀርብ፣ ፓርላማው የወሰነብን ውሳኔ ትክክል አለመሆኑ ተነጋግረናል። ስለዚህ በዚህ መሰረት ያንን አካሄድ እያካሄድ ነው ያለው። አይደለም እንዴ? የአብዛኛው ፖለቲካ ፓርቲ ጥያቄ ባለፈው ሂደት ላይ ወደፊት በምንሄደው ሂደት ላይ ይሄን በምንችለው ሂደት ላይ አጠቃላይ ቅሬታ አለ፣ ጥያቄ አለ፣ ሀሳባችን ይደመጥ። የማይደመጥ ከሆነ ደግሞ ውይይቱ ፋይዳ በስ ነው። የፖለቲካ ፓርቲዎቹ በውይይቱ ላይ የምርጫ ቦርድን ገለልተኝነት እንጠራጠራለን ብለዋል። ምርጫ ቦርድ በዚህ ጊዜ በፖለቲካ ፓርቲዎች ላይ አሳሪ የሆነው ህግ እንዲጸድቅ ነው ያደረገው። ስሞግት የነበረ እንዲሳካ ነው ጥረት ሲያደርግ የነበረ። እኛ ደግሞ ምርጫ ቦርድ ገለልተኛ ነው፣ ያሻግረናል፣ ነጻና ፍትሃዊ ምርጫ ያካሄዳል ብለን በራሳችን መርጠን የጠበቅ ነው። ከመዋቀሩ ሁለት ወር ከመሆኑ አውቶማቲካሊ ወደ መንግስት ያደላ ወደ ገዢው ፓርቲ ያደላ ምርጫ ቦርድ በመሆኑ ታማኝነቱ ተሸርሽሯል ነው። ስለዚህ በዚህ ጉዳይ ላይ መጀመሪያ እንነጋገር፣ ይህ አጀንዳ ወደ ኋላ ይሁን፣ የፋይናንስ ጉዳይ፣ የሌሎች ጉዳዮችን የምንነጋገርበት መጀመሪያ የፓርቲዎች ሁሉና ሲኖር ነው። አቶ ደረጀ በቀለ ከኦሮሚያ ነጻነት ንቅናቄ ፓርቲ በእለቱ ለውይይት ተገኝተው ነበር። እሳቸውም የወጣው ደንብ ገድቦናል፣ የምናስፈርማቸው የፓርቲያችን አባላት ቁጥር በዝቷል፣ ህልውናችንንም አጥተናል ይላሉ። እኛ አገራችን ውስጥ ፓርቲ አቋቁመን ስንሰራ ምሁሩን መንግስት ሰራተኛውን ይዘን ነው። ምሁሩንና መንግስት ሰራተኛውን ለምርጫ ማቅረብ እስካልቻልን ድረስ ፓርቲ መንጫጫቱ ዋጋ የለውም። ከቀረበ ከስራው ይባረራል፣ ስራውን ያጣል ይላል። ሁለተኛ ፓርቲ ህልውና አለው፣ አጀንዳ አለው። በአጀንዳው ተቀርጾ ህጋዊ ፍቃድ ከተሰጠው በኋላ ማንኛውም ተወዳዳሪ 3000 ድምፅ ማሰባሰብ አለበት። ፓርቲው ውክልና እየሰጠ እንደገና 3000 ፓርቲ ደግሞ ሄዶ ማሰባሰብ። ያ ብቻ አይደለም፣ የፈረመለት ደግሞ የቀበሌ መታወቂያው ቤት ቁጥሩ ምኑ መጠቀስ አለበት። ነገ አታክ ላለመደረጉ ምንድነው የኛ ጋራንቲ? ስለዚህ ይሄ አወያየንም። እነሱ የሚያነሱት ምንድነው 10000 15000 ምናምን የሚለው ነው። እሱ ምንም ችግር የለውም፣ 10000 ማምጣት ይቻላል። በአቶ መርሻ ዮሴፍ የሚመራው የኢትዮጵያ ህዝቦች አንድነት ፓርቲ የወጣው አዋጅ የፖለቲካ ምህዳርን የሚያጠብ፣ የፖለቲካ ድርጅቶችን ነጻነት የሚገፍና ህልውናችንንም የሚያሳጣ ነው ይላሉ። ተፎካካሪ ፓርቲ አባል ምርጫ በሚቀርብበት ጊዜ እንደገና እሱ 3000 ድጋፍ ያሰባስብ የሚል እንትን አምጥተዋል። የፖለቲካ ፓርቲ አባል ከሆነ የኔ አባል ነው ይወዳደርልኝ ካለ የፖለቲካ ፓርቲው ይሁንታ በቂ መሆን ነበረበት። ይሄ አዳዲስ ሁኔታ የፖለቲካ ምህዳርን የሚያጠብ፣ የድርጅቶችን ነጻነት የሚጋፋ፣
በየአመቱ ደግሞ የፖለቲካ ፓርቲዎች አባሎቻቸውን በየሁለት አመቱ ማሳወቅ አለባቸው ይባላል። ይሄንን ብቻ ሲያደርጉ ነው የሚኖሩት ወይስ የፖለቲካ ስራ ነው የሚሰሩት? ተቃዋሚዎቹ አዋጁ የፖለቲካ ምህዳርን የማስፋት አላማን የሳተና ሐሳባችንንም ያላካተተ ነው ሲሉ ቅሬታቸውን አሰምተዋል። በመሆኑም ምርጫ ቦርድ ይዟቸው የመጣውንም ሆነ አዲስ በተነሱት ሐሳቦች ዙሪያ መቼና እንዴት እንደሚወያዩ ባለመነጋገር ውይይቱ ተጠናቋል። አቶ መርሻ ዮሴፍ አሁን ኢትዮጵያ ውስጥ ባለው ሁኔታ ዘንድሮ ምርጫ መከሄድ የለበትም፣ ምርጫ ከተጽዕኖ ነጻ መሆን አለበት፣ ምርጫ ተአማኒነት ሊኖረው ይገባል፣ አሁን ደግሞ ኢትዮጵያ ውስጥ ይህ ጉዳይ የለም ይላሉ። አእምሯችንን ካልሳትን አሁን ኢትዮጵያ ውስጥ ባለው ሁኔታ ዘንድሮ ምርጫ መከሄድ የለበትም። ምክንያቱም የበለጠ ችግር አገር ውስጥ ያለውን ችግር የፖለቲካ ችግር የበለጠ የሚያባብስ ሁኔታ ነው የሚፈጠረው። አገራችን ውስጥ መጀመሪያ ሰላምና መረጋጋት መፈጠር አለበት። የህግ የበላይነት በሁሉም ቦታ መከበር አለበት። መንግስት ይሄንን ሳያደርግ ህዝብ በተረጋጋ ሁኔታ ብቻ ነው ምርጫ ሊያደርግ የሚችለው። አንድ ምርጫ ዲሞክራሲያዊ መሆን አለበት፣ ነጻ መሆን አለበት ከተጽዕኖ፣ ተአማኒነት ሊኖረው ይገባል። ኦብዘርቨርስ ወይም ደግሞ ታዛቢዎች ከውስጥም ከውጭም ነጻ ሆኖ መንቀሳቀስ መቻል አለባቸው። እነዚህን ሁኔታ አሁን አገራችን ውስጥ ባለው እንትን ማሟላት አይቻልም። ታዲያ በዚህ ሁኔታ ነው 70 የፖለቲካ ፓርቲዎች የህዝብ ተወካዮች ምክር ቤት በምርጫ ህጉ ላይ ተቃውሟችንን ካልሰማልን ከጥቅምት 5 እስከ 6 የረሃብ አድማ እናደርጋለን ያሉት። የፓርቲዎቹ የጋራ ኮሚቴ ባወጣው መግለጫ በተሻሻለው የምርጫና የፖለቲካ ፓርቲዎች አዋጅ ላይ ተቃውሞውን ቢያቀርብም ሰሚ እንዳላገኘ ገልጿል። ያለ አግባብ የታሰሩ ዜጎች እንዲፈቱም ምክር ቤቱ ጠይቋል። ምላሽ ካልተገኘ መጠነ ሰፊ የህዝብ ፊርማ ድጋፍ እናሰባስባለን ሲል ምክር ቤቱ አስገንዝቧል። ከሰሞኑ ኢትዮጵያ ውስጥ የሚንቀሳቀሱ የኦሮሞ ፖለቲከኞች በጋራ ለመስራት የኦሮሞ ዲሞክራሲያዊ ፓርቲ ሊቀመንበር ለማ መገርሳ በተገኙበት ስምምነት መፈረማቸው ይታወሳል።